እንዴት ናችሁ? ሰላም ናችሁ ወይ? እንኳን ደህና መጣችሁ ወደ እኔ ክፍል። ሰብስክራይብ ማድረግ አትርሱ እንደሚባል ተነግሮኛል። በቃ ሰብስክራይብ በማድረግ የዚህ ቤት ባለቤት ወይም አባል ሁኑ። የዛሬ አመጣጤ በጣም መታዘብ እወዳለሁ። እኔ መነጋገር፣ ዲስክሽን፣ ማውራት ድፍረትም አለ ብዬ ነው የማስበው። ግን አዳማጭም ጭምር ነኝ። ማዳመጥ ግድ ነው። በተለይ ሰው መናገር ወይም ስለ አንድ ነገር መቆም የሚፈልግ ሰው ከሆነ ማዳመጥ፣ ኦብዘርቭ ማድረግ ይኖርብናል እና ማዳመጥና ኦብዘርቭ ለማድረግ ጊዜ ወስጄ አዳምጣለሁ እና ዛሬ ኢትዮጵያ በአውሮፓ በሚለው ክፍል መልእክት ልሰጥ እፈልጋለሁ። ትንሽ ኦብዘርቭ ካደረግኩት ማለት ነው። ብዙ ጠንካራና የህግ አዋቂዎች፣ ፖለቲካ አዋቂዎች፣ መልካም ልቦች አይቼበታለሁ፣ ሰምቼበታለሁ። በጣም ደማችሁ የፈላ ያዘናችሁ፣ ፋኖ የሆናችሁም ኢትዮጵያንም ብላችሁ የገባችሁ የተለያየ ብሔርም ለሀገሩ መቆም የሚፈልግ ስብስብ ይመስለኛል። አብዛኛው ከ400 እስከ 500 ሰው ነው። ጥሩ ነው። ብዙ ጥሩ ነገር አይቼበታለሁ። በዛው ልክ ደግሞ ኦብዘርቭ ካደረግኳቸው አንዳንድ ነገሮች በዚህ አጋጣሚ ትንሽ ብል ደስ ይለኛል። ያለውን የወረወረ ፈሪ አይባልም እላለሁ ይባላል። እና ዛሬ ካነበብኳቸው መሀል በጣም እዛ ውስጥ በጣም ጠንካራ ሴቶች ለእኔ አርአያ ይሆኑኛል ብዬ ከማስበው ሳራ አንዷ ነሽ። እግዚአብሔር ይስጥሽ። እንግዲህ ትንሽም በፕራይቬትም እያወራን ነው። ስለዚህ ጥሩ አርአያና መልካም መሪ እንደምትሆኝ ይሰማኛል። እንደዚህ አይነት ጠንካራ ሴቶች በድፍረት ወጥተው አስተያየታቸውን ሰጥተው ሰው ሲሳሳት አርመው ለመታረምም ራሳቸውን አዘጋጅተው ቁመው ሳይ በጣም ደስ ይለኛል። ምክንያቱም የሴቶች ወደፊት መምጣት በአብዛኛው ጊዜ ስቲል ከባድ ነው በጣም። በተለይ ደግሞ በእኛ ሶሳይቲ ያን ያህል አልተለመደም። ደፍረው የወጡትም ካሉ በጣም እነሱን ማሸማቀቅ ስራ ይሰራል። አስበነውም ሆነ ሳናስበው ትንሽ የወንዶች ጫና አሁንም አለ። እንግዲህ የለመደ ልማድ ቀስ ብሎ አይለቅም ብዬ አስባለሁ። ኤኒዌይ ወደ ነጥቤ ስመለስ ዛሬ ራሱ በጣም ከታዘብኳቸው ሰሞኑን ከታዘብኳቸው አንዱ በተለይ ዛሬ ደግሞ ውይይታችሁ እዚህ ቤት ውስጥ የምናወራውን ኮፒ እያደረጉ ወደ መንግስት ማቅረብ ብቻ ለስለላ በጣም አስመስለው ግን የመንግስት ተቀጣሪዎች አሉ። አንዳንዶቻችሁ በጣም በንዴትም ጋሽ አፈወርቅም እና ሳራም ሰምቻለሁ። እና የሰው ልጅ ኢነርጂ አለው የተወሰነ ነው። አንድ ባልዲ ውሃን ብታረጉበት ዘይትን ብታረጉበት የሰጣችሁትን ያህል ያዝ ያላችሁትን ያህል ይይዛል። በጣም ከሞላ በኋላ ግን አንድ ጠብታ እንኳን ሊፈስ ይችላል። በቃ አንድ ጠብታ እንኳን ላይችል ይችላል ማለት ነው። እና አይምሯችንም የሰው ልጅ አይምሮም ያን ያህል ነው የሚሰራው። የኛ የተወሰነ ኢነርጂ ነው ያለን የሰው ልጅ። እና ያንን ኢነርጂ በጥንቃቄና በምንፈልገው ዓላማ ውስጥ ካላዋል ነው ኢነርጂ ያልቃል። ያንን ኢነርጂ ደግሞ ተጠንቅቀን መያዝ ግድ ነው። እና ወደዚህ እንድመጣ ካደረገኝ አንዱ ፎከሳችሁ እዛ ቤት ውስጥ ሁነው አውቀውም እየተከፈሉም ቢሆን አንዳንድ ሰው ደግሞ ሳያቅ አሁንም ከዚህ መንግስት ውጪ ማንም ቢመራ ኢትዮጵያን የበለጠ ያሰቃይብኛል፣ ህዝብ ያሰቃይኛል ብሎ በጣም የተወሰነ በየዋህነት ቁጭ ያላለ ኮንፊውዝ የሆነ የነካችሁ መንግስት የነካችሁበት ሲመስለው እናንተን አታክ ሊያደርግ የሚፈልግ ሰው አለ። ሁለተኛውና በጣም አረመኔ ብዬ ደግሞ የማስበው ሞራሉን ብልት አድርጎ የተወሰነ ሳንቲም ካገኘና የሆነ ነገር ጥቅማ ጥቅም ካገኘ ማንኛውንም ሊሸጥ የልጆቹን ስቃይ ምንም ላይመስለው በአጠቃላይ ከሰውነት የወጣ ሰው አለ።
እንግዲህ ይህን ሰው መቀየር አይቻልም። አውቆ የተኛ ሰው ቢቀሰቅሱት አይነቃም። በተለይ እንደዚህ አይነት ሰዎች ትኩረት ተሰጥቶ እንደዚህ በእውነት እውነትም ኮፒ እያደረጉ የምናወራውን ነገር ማንነታችንን ለማስጠቃት የሚሞክር ሰው ካለ ማቆም አይቻልም። አንድ ቤተሰብ እንግዲህ 6-7 ልጅ እንኳን ቢኖር አንዱ አረመኔ፣ ጨካኝ፣ ይብን ለእናቱና ለአባቱ፣ ለእህቶቹ፣ ለወንድሞቹ የማይመለስ ሊሆን ይችላል። እንግዲህ ያ ጣት ገማኝ ብሎ መጣል ላይቻል ይችላል። እንደ ባህሪው ማስተናገድ ግዴታ ሊሆንብን ይችላል። ስለዚህ እዚህ ክፍልም የ400ና የ500 ስብስብ ነው ያለው። እንደ ባህሪው ተይዞ ሰው ደፍራችሁ ለሀገራችሁ ለመቆም ለሚታረደው ለሚደርሰው ሰቆቃ ድምፅ ለመሆን ስንወጣ የተለያዩ ነገሮች ሊደርሱብን ይችላሉ። ከዚህ በፊት ባለው የአማራን ህዝብ ይቅርታ ልጠይቅ እፈልጋለሁ ብዬ ያወጣሁት ቪዲዮዎች ላይ በደንብ ዘርዝሬዋለሁ። በእኔ ላይም የደረሰብኝም አንዳንድ አላግባብ የሆኑ ነገሮች የማስፈራራትም በጣም አደገኛ የሚሆን እንደውም ሊገሉኝ ከመድረስ የተነሳ የሆን ነገር አለ። እንደውም ቆይቷል። በዚህ ግርግር ሳይሆን ከ15 ዓመት በፊት የደረሰብኝን ነገር ነግሬያቸዋለሁ። እንደዚህ አይነት ነገር እኔ ዛሬ አይደለም ለብሰውም የማደርገውም የኢትዮጵያ ባንዲራ በቃ ደሜ ውስጥ ገብቶ ነው። እንደዚህ አይነት ነገሮችን ገና የዛሬ 15ና 18 ዓመት በፊት ስወጣ ነው ይዤ የወጣሁት ማለት ነው። ከዚህም ሳገኝ ያው ለቃቅማለሁ እና ይሄንን ባንዲራውን የኖሮይ ነው የምኖረው በ17 ማይ ሲሆን የሰውን ባንዲራ የነጮችን ባንዲራ ለመውለብለብ በጣም አንደኛ የሆኑ የራሳቸውን ባንዲራ ግን ለምን አደረግሽ ብለው የሚላከፉ እና ድብድብ ውስጥ የሚገቡ ሰዎች አሉ። እነሱ ለምን ሆነ የሚለው እንግዲህ የተደረገላቸው ማኒፕሌሽን የተደረጉበት የታሰሩበት እትብ የተተበተቡበት አደገኛ ታሪክ እሱንም ያሳብዳቸዋሉ፣ ከሰውነት የሚያወጣቸዋሉ። ግን ያንን ብዬ ደግሞ ያው ከፍርሃቴ ወጥቼ አሁንም ቀጥዬበታለሁ ማለት ነው። ስለዚህ እነዚህን ሰዎች መቀየር ይከብዳል። እንደዚህ አይነት ሰዎች ውዛ ውስጥ ካሉ ምንም ማድረግ አይቻልም። ሁለት አማራጭ ነው። ቅድም እንዳልኩት ኢነርጂያችን የተወሰነ ስለሆነ እነሱን እየተከራከሩ አሁን ሳርዬ ቅድም አዳምጥሻለሁኝ፣ እንደዚህ አይነት ሰዎች ውስጣችን አሉ፣ እናቃችኋለን፣ ለመንግስት አቀባዮች ናችሁ፣ ድምፃችሁን አጥፍታችሁ ይህን እያደረጋችሁ ነው፣ በቃ በተደጋጋሚ ትሉት አላችሁ። ስለዚህ ያ ኢነርጂያችሁ እያለቀ ነው ማለት ነው። ይሄ ኢነርጂ ግን አሁን ለሚታረደው በጣም ሰቆቃ ለሆነው ህዝባችን ያስፈልገዋል፣ እዚህ ጋር ኢነርጂ የምጨርሱ ከሆነ። ስለዚህ ሁለት አማራጭ ነው ደጋግሜ እንዳልኩት። ያ ምንድን ነው? ወይ ክፍሉን መቀየር ከተቻለ ክፍሉን መቀየር፣ አድሚኖች ካላችሁ እንደዚህ አይነት ሰዎችን ማግለል፣ ትልልቅ ሰዎችና አውቀው የሚያደርጉት ነገር ከሆነ ደግሞ ወይ ሌላ ክፍል ፈጥራችሁ የራሳችሁን ሰዎች በመተማመን የምታደርጉት ነገር ካለ ሌላ ያንን ሰው አይነት አጽድታችሁ እናንተ ደግሞ የተሻለ ስራ በመስራት ይሄ አይምሯችሁን ኦክፓይ እንዳይሆን ማድረግ አለባችሁ። ሶስተኛውና ደግሞ አንድ አማራጭ ሊሄድ የሚችለው ደግሞ እኔ ያሰብኩት አክሴፕት ማድረግ። ልጁን ስሙ እስከነ ነፍጡ ነው ይባላል እና አክሴፕት አድርጋ ታውቃላችሁ፣ ያንን አይነት ሰዎች ሊኖሩ እንደሚችሉ አይደለም። በፖለቲካ ትግል ላይ በማንኛውም ቦታ ሊፈጠር ይችላል። የሰው ልጅ አይምሮ የተለያየ ሆኖ ነው የሚፈጠረው። ልጅ ሲወለድ ንጹህ ሆኖ ነው የሚወለደው እንደ ነጭ ጨርቅ። ግን የሚያድግበት ሁኔታ በተለይ እስከ 7 ዓመት ማንነታችን ይቀረጻል። እስከ 7 ዓመት ያየነው የሰማነው በጣም ቋሚ አንኮንሽስ በሚለው አይምሯችን ላይ ተቀምጦ ሳናቀው ግን ያንን እየመነዘር ነው የምንጠቀሙ ይባላል። ግን ካደግን በኋላ ደግሞ የምናስተካክላቸው ነገሮች ሊሆኑ ይችላሉ። የተነገረን ወይም ያየነው መጥፎ ነገር ማቹርድ ስንሆን የምናስተካክል ሰዎች አለን። በተለይ ደግሞ ኮንሽስ ሆነን ነቅተን ይሄ ነገር አካሄድ ጥሩ አይደለም፣ ይሄን ነገር ባደርገው ባስተካክለው ጥሩ ነው ብሎ ማስተካከል የሚችል ሰው አለ።
ስለዚህ እዚህ ጋር ግን ኢትዮጵያ አውሮፓ ላይ ግን በጣም የገባችሁ የተማራችሁ እውቀት ያላችሁ በድሜ የገፋችሁ መስተካከል የሚችለው የሚስተካከል መስተካከል የማይችለው ደግሞ የጠመመ እንጨት ማለት ነው ማቅናት አይቻልም። እነሱን ከምትታገሉ አክሴ በቃ አቃቸዋቸዋል። ስለዚህ እዛ መነገር ያለበትን ነገር ወይ መነገር የሌለበትን ነገር አለመናገር፣ ከተነገረ ደግሞ ኮንስክቨንሱ ይሄ ሊሆን ይችላል። ቢቀዱኝ እና ለመንግስት ቢተላለፍ እኔ ነገ ከነገ በኋላ የሚደርስብኝ ይሄ ነው ብሎ አክሴፕት አድርጎ መናገር፣ ካልሆነ ደግሞ አደጋ ሊሆን የሚችል አገሯንም ሆነ እናንተን አደጋ የሚጥል ነገር ከሆነ እዛ ለማቅረብ ነው እንጂ እንዲናቃችኋለን እያላችሁ ኢነርጃችሁ የምታጠፉ ከሆነ እነሱም ጆሮ ዳባ ልበስ ነው የሚሏችሁ። እናንተን ይለምዱታል። መውሰድ የሚፈልጉትን ነገር ደግሞ መውሰዳቸው አይቀርም። ስለዚህ ህይወት ምርጫ ነች። ወደምንፈልገው ሁሌ በየደቂቃው በየቀኑ ህይወት እየመረጥን ነው የምንሄደው፣ ወይ ወደ ግራ ወይ ወደ ቀኝ። ዛሬ ሽሮ ልብላ ወይ ስጋ ወይ ሳሳ። ህይወት በሙሉ በህይወት በምርጫዎች የተሞላች ነች። ያን ምርጫ ደግሞ መርጠን ከሄድን ያነ እስከነ ጥቅሙም እስከነ ጉዳቱም ሆናል። ስለዚህ እዚህ ክፍል ሆኖ በጣም ለትግሉ የማይመቹ አደገኛ ሰዎች ሞራላቸውን የሸጡ በቃ ያለውን ችግር እኔ አሁን ስለታረዱትና ስለ እየሆነ ያለው በአማራ ላይ የብሔር ጉዳይ አይደለም ብዬ ነው የማስበው። የብሔር ጉዳይ ሳይሆን ሰው የመሆን ጉዳይ ነው። እዛ በሆን ኑሮ ምን አድርጋለሁ ነው። ሰው መሆን ብቻ በቂ ነው። አሁን ለመጮህ ማንም ብሔር ሊሆን አይችልም። እኔ ሁሌ ስጮህና ሰላማዊ ሰልፍ ስገኝ የመምራት እድል ሲያጋጥመኝ ለምንድን ነው ኦሮሞዎች ለእኛ የማትቆሙ በተለይ እናንተ? ምክንያቱም እዛው ቦታ ላይ ተገንታችሁ ኦነግ ሸኔ ከሆነ የሚገለው ወይም ቄሮ የምትሉት ነገር ከሆነ ለእኔ ልዩነቱ ሁሌ አይገባኝም። ግን እንደዛ ከሆነ ቁማችሁ ከማስገድ ተው፣ በእኛ ስም አታርጉ፣ ታሪክ ረግመናን ብላችሁ አንደኛ እናንተ መቆም አለባችሁ ብዬ የምከራከር ሰው ነኝ። ሁለተኛ ደግሞ ሌላው ህብረተሰብ ሶማሌ፣ ጉራጌው፣ ከምባታው እናንተ መጮህ በእኛም ለእኛ ልጆች ለአማራው ልጅ መጮህ አለባችሁ። ለምን? አንደኛ ነገ በእናንተ ነው። ሁለተኛ ደግሞ ነገ ዛሬ ይህንን አይነት ውለታ ብትውሉ ነገ ደግሞ አማራው ተደራጅቶ የሆነ ነገር ችግር ቢደርስ አገሬ ወገኔ ብሎ ለእናንተ ይመጣል። ቁሞ ከዳር ሆኖ መግደልም ማስገደልም ሁለቱም ወንጀሎች ናቸው። ሁለቱም የታሪክ ተወቃሽ ናቸው ብዬ አስባለሁ። ግን ያ ሁሉ ቀርቶ ደግሞ በጣም የሚያሳፍረውና በምንም መልኩ ሊገባኝ ያልቻለው የራሱ የአማራ ሆዳሙ ነው። የሚያሳዝነው በቃ ምንም አሁን ከመገረም ትቼ፣ ምክንያቱም አቤል የተገደለው በቃየል ነው፣ በራሱ የእናቱ ልጅ ነው። በምን ከቅናትም የተነሳ አይምሮ የሚፈጥ አይምሯችን እኮ የሁላችንም እኮ መጥፎ ነገር አንዳንድ ጊዜ ይቀርጽብናል፣ ያመጣብናል። ንዴት አለ። አንጀስቲስ በሆነ ነገር እንትን ልንሆን እንችላለን። እናት ለልጇ ልታደላ ትችላለች። የተለያየ ነገር ሊሆን ይችላል። አይምሯችን የሆን ነገር ያመጣል። ግን እኛ ሰዎች ማሰብ ስለምንችል ያን ነገር ስቶፕ እናደርገዋለን። ከሁለት ደቂቃ ከሶስት ደቂቃ በኋላ ቅናትም ሆነ ማንኛውም የበታችነት ስሜት ወይም የመገለል ስሜትን እናገለውና በፖዘቲቭ እየሞላ ነው። ሰዎች አብዛኛው ሰው ሰውን መግደል ሳይገል ክፉ ነገር ሳያደርግ የሞተ ህልፈቱን ወደ እግዚአብሔር ይሄዳል ማለት ነው። በጣም የተወሰነና እንደ ቃየል የሆኑ ግን ራሳቸውን መቆጣጠር ያቅታቸውና ካልሆነ ስሜት ባልተረጋገጠ እናቴ የበለጠ ትወድሃለች፣ አገሬ የበለጠ አንተ ተጠቃሚ ያርግሃለች፣ ታሪክ እንደዚህ ነው፣ ከመቶ ዓመት በፊት እንደዚህ ተደርጓን ተብሎ ያንን መቆጣጠር የሚያቅታቸው ሰዎች ናቸው ወደ ሰውን መግደል የሚደርሱት ብዬ አስባለሁ። እንደዚህ አይነት ሰዎችን ለመቃወም በተለይ ደግሞ አማራ ሆኖ ፋኖ አትበሉ። በእውነት እውነቴን ነው፣ እኔ ፋኖ ነኝ እያለ ዛሬ አሁን በጣም የሚያኮራ ታሪክ ተሰርቷን ብዬ ነው የማስበው። ዲሲ ላይ በሺዎች የሚቀጠሩ አበሾች ወጥተዋል። በቃ ትግደሉኝ፣ ፋኖ ነኝ፣ እኔም ፋኖ ነኝ። ጀርመን ላይ፣ ሆላንድ ላይ
እኔ እግዚአብሔር ቢያድልልኝ ዛሬ በጣም ከልጆች ጋር ባልሆን ጀርመን ካሉት ጋር ኮሚኒኬሽን ስለማደርግ ብዙ ወንድሞች እናቶች ስላፈራው ከኖሮ የተነስቼ የመሄድ ዓላማ ነበረኝ፣ ግን አልቻልኩም። ለሚመጣው ጊዜ ይቀላቀላቸዋለሁ ወይ እነሱ የሚያደርጉትን ነገር ደግሞ መልካም ነገር እንዳሬ አድርገን ኖርዌይ ላይ እናደርጋለን ብዬ አስባለሁ። እና ዋናው ፖይንት ዛሬ የመጣሁበት የኢትዮጵያ ኢሮፓ የገባችሁ የዛ አባል የሆናችሁ በጣም ዳይናሚክ የሆነ አይምሮ ያላችሁ ታሪክ የምታውቁ ጊዜያችሁን ግን በማይረቡና በተወሰኑ ሰዎች ላይ እነሱን እንቀይራለን ወይም አወኩብህ ነቀሁብህ በሚል ስድብ በሚመስል ወቀሳ በሚመስል እየተደጋገማችሁ ታረጉታላችሁ። ትክክል አይደለም ብዬ አስባለሁ። በፍጹም እንኳን እነሱንና የራሳችን ለባዕድን የሚሰራውን በተለያየ ምክንያት አማራ ሁኖ የራሱ ሙሉ አማራ እንኳ ሁኖ የራሱን ወገን አሳልፎ የሚሰጠው እነደመቀ እዛ ያሉ ባለስልጣኖች ምንም ነገር የማይመስላቸው አሉ፣ እንኳን የሌላ ብሔር ሆኖ ማለት ነው። ስለዚህ ያለው አማራጭ የሌላም ብሔር ሆኖ ግን ሰው መሆን ስላሸነፈው ለልጆቹ አትረዱብን እንኖራለን የሚል በብዛት አላየውም። ግን የተወሰኑ ስላሉ እነሱ ጋር መግባባት፣ እነሱን ኢንከረጅ ማድረግ ኢቭን ኤርትራኖች አብረው የሚቆሙ አሉ፣ እነሱ ጋር መመካከር ይሻላል። እነዚህኞቹን አብረው በቃ አውቀው የተኙትን ሲቀሰቅሱ ሲወቅሱ ከመዋል፣ ምክንያቱም ያለን ኢነርጂ የተወሰነ ነው። ፎክሳችን የሰው ልጅ አይምሮውን የተወሰነ ነገር ይነግረውና አንድ ቀን ሁለት ቀን ሰባት ቀን ከደገመለት እየለመደው ይመጣል። ከሰባት ቀን አልፎ ደግሞ 21 ቀን ከጨመረበት ያው ቋሚ ይሆናል። ስለዚህ ይህን ነገር ደግመን ደጋግመን እነሱን በወቀሳ አወኩብሽ አውቂብሻለሁ፣ ከዚህ በፊት ደግሞ የአብይ አለቅላቂ ነበር ከአሁንም አለቅላቂ ተደብቀ እንዲትሰራለ ምናምን ዘግተውታል ጆሯቸውን። ስለዚህ እነሱ ላይ የምታጠፉትን የኢነርጂ ወደ እግዚአብሔር ብትጮሁበት ብትጸልዩ፣ እንደውም ጸሎት ተሰምቶ አይምሮ አሁን ብዙ የባነነ ሰው አለ በጣም በተለይ ጃንዋሪ ኢትዮጵያ ኑ ብሎ ከገባ በኋላ አብይ አህመድ ገብተው ኳ ካረጋቸው በኋላ በተግባር ገብቷቸው እነ እስክንድር ሳይፈቱ እነ ስብሐት ገብረ እግዚአብሔር ሲፈቱ በእድሜያቸው ተሳቦ እነ ታዲዮስ ግን እነ ጋሼ ታዲዮስ ግን እስር ቤት ሲገቡ እነ ታምራት ገለታ እስር ቤት ሲገቡ እነ መዓዛ ሲታሰሩ ሰው ተደናግጦ ቫኬሽኑንም አቋርጦ ልክ ፊት ለፊት ውሃ የተደፋባቸው ይመስል ተመልሰው ሄደዋሉ። እንደኛ ደግሞ በጥርጣሬ ሲኖርና እያንዳንዷ ግድያ ሲያሳዝነው ሲያለቅስ የኖረ ደግሞ አለ። ስለዚህ ለምን ተቀላቀላችሁ ማለት አንችልም። እነዚህ ሰዎች ዌልካም ባክ፣ እንኳን ወደ ራሳችሁ ተመልሳችሁ 10ሺና 20ሺ ሊሆን ይችላል እስከዛሬ የተገደለው 10 ሚሊዮንና 8 ሚሊዮን ከመሆኑ በፊት እንኳን አብራችሁን ቆማችሁ ተብሎ በቃ የትላንትና ለትላንትና ታሪክ እንትን ብሎ በንስሐ እንደተመለሱ አድርጎ አዲስ ፍቅር ፈጥሮ መራመድ ነው ያለብን። ለምን ጊዜ የለም። ቁመን የምንወቃቀስበት ዊ ሃቭ ኖ ታይም። በእውነት እውነቴን ነው። በየቀኑ ልጆች እየታረዱ ነው። ዛሬ ራሱ አምስቶች በቃ ማረድ እኮ አልፎ ደግሞ መረሸን ተጀመረ። መረሸን አማራ ናችሁ ተብለው እኮ ወደ አዲስ አበባ እንዳይገቡ፣ ነገ ከነገ በኋላ ደግሞ አዲስ አበባ ያለውን አማራ እየቆጠሩ የገባው መንጫ ታድሎ ሊያርዷቸው ነው ማለት ነው። ስለዚህ ጊዜ የሌለው ሰው ህይወት ምርጫ ነው። ወደፊት እየሄደ ያንዳንዷን ደቂቃ ማውረድ እና ማወራደድ ያለበት ሊጠቅሞ በሚችል ነገር ነው። ሊጠቅሞ በምን የሚችላል? የሰው ልጅ ፎከሱን ወደማይረቡት ወይም ገና አይምሯቸው ያልነቃ ወይም አውቀው አይምሯቸውን ያጣመሙ ስብናቸውን የሸጡ ሞራላቸውን የሸጡ ሰዎች ጋር ላይ ትኩረት ከምታደርጉ እንዴት ነው ፋኑን ልናቋቁም የምንችለው? አማራው እንዴት ይቁም? ሌላው ህብረተሰብ ከትግራይ ጥሩ መልካም ልብ ያላቸው ካሉ ከኦሮሞም እንደዚህ
ጉራጌም ሆኖ ወላይታም ሆኖ ስለኛ ልጆች ማልቀስ የሚችሉትን ሰዎች እየፈለጉ እያስተባበሩ ኢኮኖሚካሊም ሳይኮሎጂካሊም እንዴት እንርዳው የሚለውን ነገር ብታተኩሩ ደስ ይለኛል እንጂ አታካራ እየገባችሁ ጥሩ ማሰብ የምትችሉ ሰዎች ጊዜያችሁን ባታጠፉ በጣም ደስ ይለኛል። በጣም ነው ያዘንኩት። ደግሜ የምለው ነገር ጀርመን አለመገኘቴ ተነጋግሬ ግን በመጨረሻ ባለቀ ሰዓት ነው በቃ መሄድ እንደማልችል ያወቅኩት። እንግዲህ እግዚአብሔር እንደፈቀደው የሚሆነው እና እባካችሁ ወደኋላ አንመልከት። ትግሉን የተቀላቀሉ ሰዎችን ለምን ተቀላቀላችሁ? ወይም ለምን ባነናችሁ? ለምን ይህን ያህል ጊዜ ፈጀባችሁ? በማለት ጊዜያችንን በመጭቃጭቅ አናፍለው። ነገ ከነገ በኋላ አገራችን ሰላም ሆና ምናልባት የምንነጋገርበት መወቃቀ ሳይሆን የምንነጋገርበት ሰው ባለፈ ክረምት ቤት አይሰራም፣ በአሁኑ ባለው ነው። በእርግጥ እንደዚህ አይነት ሰዎች መመርመር አለባቸው፣ ሊያገረሽባቸው ይችላል። አንድ ጊዜ ክህደትን የለመደ ሰው ደጋግሞ ሊክዳችሁ ይችላል። ግን በጥንቃቄ እየተደረገ ደግሞ ንጹህ ልባቸው አዝኖ እውነትን ተሳስቼ ነበር ብለው የሚመጡትን ሰዎች ግን ባለፈው ይህንን መንግስት ደግፉ ነበር፣ አሁንም ደግሞ እናውቃቸዋለን፣ እኛንን የትግሉ መሪ ወይም እንዲህ ብሎ የሚል ስሜት እንዳይሰማቸው ጥንቃቄ እያደረግን መልካሙ ልባችሁ ጉዳታችሁ ወደ እንትን ቢደርስ እላለሁኝ። አመሰግናለሁ።